አህጉራችን አፍሪካ በኳተሮ ለዋንጫ መድመቋን ቀጥላለች። የሰሜን አፍሪካ ሞሮኮ ስብቱ ተቀላቅላለች። በኳስ ቁጥጥር በጫወታ ብቃት የተሻለችዋን ሞሮኮ ለማየት ችለናል። ውድ የቻናላችን ተከታታዮች ሀሳብ አስተያየት ካላችሁ ኮሜንት ላይ ጻፉል፣ ላይክ ሼር እንዲሁም ሳብስክራይብ ማድረጋችሁን አትርሱ። የደወሏን ምልክት ተጫኑልን፣ አብራችሁን ቆዩ። የአፍሪካ አህጉር በአምስት ሀገራት በየአምስት ዓመቱ በሚዘጋጀው የዓለም ዋንጫ ላይ ትወከላለች። በዘንድሮም የኳታር ዓለም ዋንጫ በካሜሮን፣ በሴኔጋል፣ በጋና፣ በቱኒዚያ እና በሞሮኮ ትወክላለች። ከአፍሪካ ሀገራት ስምንቱን ከተቀላቀሉ ሀገራት መካከል ካሜሮን፣ ሴኔጋል፣ ጋና፣ ዘንድሮ ደግሞ ሞሮኮ አዲስ ታሪክ ለሀገሯ አስመዝግባለች። ካሜሮን በ1990 በጣሊያኑ ዓለም ዋንጫ፣ ሴኔጋል በ2002 በኖርዝ ኮሪያና ጃፓን ኮሪያና ጃፓን ባዘጋጁት የዓለም ዋንጫ፣ ጋና በሳውዝ አፍሪካ አስተናጋጅነት በአፍሪካ አህጉር ለመጀመሪያ ጊዜ በተዘጋጀው የዓለም ዋንጫ ስምንቱን ተቀላቅለዋል። በዘንድሮ የኳታር ዓለም ዋንጫ ሞሮኮ አዲስ ታሪክ ለሀገሯ አስመዝግባለች። አራተኛዋ የአፍሪካ አህጉር ሆናለች ስምንቱን የተቀላቀለች። ካሜሮንም ለራሷ እና ለአፍሪካ አዲስ ታሪክ አጽፋለች። የመጀመሪያ የአፍሪካ ሀገር ሆናለች ብራዚልን በማሸነፍ። የዘንድሮ የኳታር ዓለም ዋንጫ አፍሪካን አህጉርን ከስምንት ወደ አራት ከፍ ያደርጋት ይሆን እምናይ ይሆናል። ሞሮኮ በስነ ልቦናም በኳስ ቁጥጥርም በኳስ ክህሎታቸውም ዓለምን ማስደመም ችለዋል። ከወዲሁም ለዋንጫ መገመት ጀምረዋል። ሞሮኮ በምድቧ ታላቂቷን ቤልጅየም በመጣል ከክሮሻ ጋር አብራ አልፋለች። ከምድቧም በበላይነት ጨርሳለች። 16 ስርም በኳስ ችሎታቸውም በኳስ ደረጃቸውም ከፍተኛ ደረጃ ላይ የምትገኘውን የስፔን ብሔራዊ ቡድንን በመለያ ምት በግብ ጠባቂዋ ላቅ ያለ ብቃት ታግዛ በና አሽራፍ ሀኪሚ በና ሀኪም ዚያች ኮከቦች የተመራች ስምንቱን ተቀላቅላለች። አፍሪካዊቷ ሞሮኮ ስፔን ጎረቤት ስፔንን ጥላ አልፋለች። ዘንድሮ የኳታር ዓለም ዋንጫ አፍሪካን ከስምንት ከፍ ያደረገ ደረጃ ሊያሳየን ይችላል፣ አብረን እናያለን። ለሞሮኮ ከወዲሁ መልካም ምኞታችንን እንገልጻለን። እኛ ከወዲሁ ለሞሮኮ መልካም ምኞት እንመኛለን። ለአህጉራችን አፍሪካ አዲስ ነገር ታጽፋለች ብለን እናምናለን። ሀሳብ አስተያየታችሁን በድጋሚ ኮሜንት ላይ እንድታስቀምጡልን እንጠይቃለን። ላይክ ሼር አድርጉልን፣ ሳብስክራይብ እንዲሁም የደወሏን ምልክት መጫናችሁን አትርሱ። ሰላም ቆዩን።